እንግዲህ አንዱ ዛሬ ከተሰሙት ዜናዎች መካከል ሳውዲ አረቢያ ብዙ ባለሀብቶችን የነገስታቱ ቤተሰቦች እና ባለስልጣናትን ማሰሯ ይታወቃል። ከታሰሩት መካከል በጣም ትልቅ ቦታ የተሰጣቸው ነው። ትልቅ ስልጣን የነበራቸው ትልቁ ባለሀብትም ልዑል አልዋሊድ ቢን ታላል ናቸው። እንግዲህ 2 ወር ሆኗቸው ከታሰሩ። ወደ 200 አካባቢ ነበሩ፣ ከ200ም ትንሽ ይበልጣሉ ቁጥራቸው። ካርልተን ሪዝ ሆቴል የታሰሩት ከነዛ መካከል ጥቂት የማይባሉ ተለቀዋል። ምክንያቱ ደግሞ ያው በሙስና አይደለም ብዙዎቹ የተከሰሱት። ስለዚህ ገንዘቡን ከፍለው ነው የወጡት፣ ተደራድረው ከመንግስት ጋር ማለት ነው። ቢን ታላልም 1 ቢሊዮን ዶላር እንዲከፍሉ ተብለው ተጠይቀው ግን ፈቃደኛ አልሆኑም ተብሏል። በዚህ ምክንያት እዛው እንዲቆዩ ተደርጎ ነበር። አሁን ግን እሳቸው ወደ ከሆቴሉ ወጥተው አልሄር ወደሚባል በከፍተኛ ጥበቃ ወዳለበት ወህኒ ቤት ተወስዷል ተብሏል። እሳቸው ብቻ ይወሰዱ ወይም ሌሎች እዛ ሆቴል ውስጥ የነበሩት አብረው ይወሰዱ የታወቀ ነገር የለም። እንግዲህ እዛ ሆቴል ውስጥ ተይዟል ከተባሉት መካከል ትውልድ ኢትዮጵያዊውም የኛው ሼክ መሐመድ አላሙዲም ይገኙበታል። ስለዚህ እሳቸውም ወደዚህኛው ወህኒ ቤት ይሄዱ ወይም እዛው ሆቴል ውስጥ ይቆዩ የተገለጸ ምንም ነገር የለም። ግን እኚህ ቢሊየነር ልዑል አልዋሊድ ቢን ታላል ወደ ወህኒ ቤት ገብቷል ተብሏል። እንግዲህ ምን መጨረሻው እንደሚሆን አይታወቅም። ግን አቋማቸው ጸኑ ማለት ነው። በአቋማቸው ስለጸኑ ነው፣ ምንም በቃ ገንዘብ ለመክፈል ፈቃደኛ ስላልሆኑ ነው። በእርግጥ ከሀብታቸው አንጻር ሲታይ 1 ቢሊዮን ዶላር በጣም ትንሽ የሚባል ገንዘብ ነው። ግን ያላመኑበት ነገር ሊሆን ይችላል። እንግዲህ የራሳቸው ምክንያት ይኖራቸዋል፣ ሌሎቹም እንደዛው። ስለዚህ በቀጣይ እንግዲህ ወደ የፍርድ ቤት ሂደት ይኖራል ተብሏል። ስለዚህ ያም ሊቀጥል ይችላል። የሼክ አላሙዲን ጉዳይ እንደዛው ሊሆን ይችላል ማለት ነው። እስካሁን ምንም ከተለቀቁት ውስጥ ስላልሆኑ ፕሬ እሺ ምንድነው በጣም አነጋጋሪ የነበሩት የሳምንት ጉዳዮች ሺት ሆል ነው። አዎ የትራምፕ ንግግር ማለት ነው። በእርግጥ ቃሉ አንተ እንደጠራው ሚዲያው በቀላሉ አልጠሩትም፣ በጣም ብዙዎችም አልጠሩትም። አይ መጠራትም አለበት እንጂ እንዴ። አዎ እና ሁሉም የየራሳቸውን በየአገራቱ እንደየፖሊሲያቸው እንደየባህላቸው ቃሉን ሐሳቡን ለመተርጎም ሞክሯል። በተቻለ መጠን ያው ቃሉ መጥፎ ቃል ነው፣ እኛ ብንተረጉመው ደግሞ በጣም የሚሆን አይደለም። የሚሆን አይደለም፣ ለኛ ብቻ ሳይሆን ለዓለም ሁሉ የሚሆን አይደለም። በእርግጥ ግን ቢያንስ ቅድም ሬዲዮ ላይ ስሰማ ዜና ላይ በአንዱ ጣቢያ ሲተረጎም የሰማው ተልካሻ በሚል ነው። ኦ አይገልጸውም። ተልካሻማ ቀላል ነው። አዎ ቀላል ነው። እንግዲህ ሁሉም የራሱ አገላለጽ ይኖረዋል። አገራትም እንደዛ ናቸው፣ ብዙ አገራት የተጠቀሙት ነገር። ለማንኛውም ያው ሐሳቡ ነው አገራቱ ያ በአፍሪካን በጠቅላላ ነው እንደዛ ብለው የጠሩት በመጥፎ ሁኔታና አፍሪካን የአፍሪካ ሀገራት ሄቲና ኤልሳልቫዶር እነዚህ ነው። የአፍሪካ ህብረትም በይፋ ይቅርታ እንደሚፈልግ ተገልጿል። አገራትም ቦትስዋናም መጀመሪያ ቦትስዋና ነበረች እንደውም ይሄን ይቅርታ ያስፈልጋል ቁጣዬን ገልጫለሁ ያለችው። ያው ሁሉንም የሚያስቆጣ ነገር ነው፣ እውነት ነው። እሳቸውም ሆስፒታል ሄዱ አይደል ለምርመራ? ከዛ በፊት ነው በኋላ ነው? ግን አይ ከዛ በኋላ ነው። ለምርመራም ሄዷል፣ ግን ያው ከዚህ ጋር የተገናኘ አይደለም። አይደለም ያው ብዙ ጫና ነው የነበረባቸው በዚህ ሳምንት። ይሄ ፋየር ኤንድ ፊሪ የሚል መጽሐፍ በጣም ብዙ ጉዳት አድርሶባቸዋል። እሳቸውም ደግሞ መጽሐፉ እንዳይሸጥ ሰዎችም እንዳይገዙትም በዛቻ መልክም ለማስጠንቀቅ ሞክሮ ነበርና የባሰ መጽሐፉ እንዲያውም ኒውዮርክ ቤስት ሴለር ላይ ቁጥር 1 ሆነ። እሱ ብቻ አይደለም፣ እንዲያውም አንድ ድሮ የተጻፈ 2009 ላይ የተጻፈ አንድ በተመሳሳይ ርዕስ ያለ አንድ ካናዳዊ ሰው የጻፉት ራሱ ሽያጩ ጨምረዋል።
በስተት ማዘ ሰዎች ሰው ያኛው የመሰለው ያኔ የመሰለው ላይ ይገዛው ማለት ነው። እንዲያምሳቸው ትራምፕን የትላግኛቸውና አባላክላቸው ያሉ ነው እኛ ካናዳዊ ናቱ መጻፉ በጣም ድሽ ስለላረጉላቸው ማለት ነው። እና ከዛ ላይ ደግሞ ምንድነው መጻፉ ላይ ሶዮ ማይክል ወልፍ የሚባሉት ሰው አላቃቸውም ያሉት ዋይት ሃውስም ገብቶ ባያቁም አሉ። ሶዮ ግን ዋይት ሃውስ ገብቶ 3 ሰዓት እንደቀረጿቸው ኢንተርቪው እንዳደረጓቸው ገልጸዋል። በዛ ላይ ዋይት ሃውስም ሶዮው በስልክ ትራምፕን እንዳናጋገሯቸውና ከስቲቭ ባነን ጋር ለመገናኘት በተደጋጋሚ ወደ ዋይት ሃውስ ይመጡ እንደነበረ ሊክድ አልቻለም። እናሳች ተቀረጸም ድምጽ ነበር። አዎ እንግዲህ በአንድ አመት ላይ የዋሽት ውሸት አለ ደግሞ ዋሽንግተን ፖስት ግልጽ ያደረገው በዚህ ሳምንት ደግሞ በአንድ አመት ውስጥ ከ2001 ውሸቶች ነው የዋሽት እና እዛ ላይ 2002 ሆነ ደግሞ ይሄም እና ይሄም ጫና ነበር። በዚህ ላይ ነው ደግሞ ይሄንን አፍሪካንና እነዛ ሀገራትን በመሳደብ ደግሞ ከአለም በሙሉ ደግሞ እንደዚህ አይነት ቁጣ ያስተናገዱ ያሉት ነው። አዎ ተደራርቦ ጥሩ ሳምንት ነበር ማለት ነው። በጣም ያሳዝናል። እንግዲህ ትልቁ ጉዳይ ይሄ ነው። አሁንም ድረስ ያው አልበረደም። አዎ አልበረደም። በቀላሉም የሚበርድ አይመስልም ደሞ ሁኔታው። በጣም ለምን ከእንደ ኖርዌይ አይነት የመሳሰሉ ሀገራት ለምንድን ነው የማይመጡት? ከነዚህ ሀገራት ከምንቀበል ብለው ነው የአፍሪካ ሀገራትና እነዛ የጠቀስናቸው ነሄቲን ያጣጣሉትና ያም ራሱ በጣም ብዙ አስተችቷቸዋል። በጣም ዘረኝነት ነው ዘረኛ ቃል ነው የተጠቀሙት ያስባለም ያ ነው። እነዚህ ጥቁር ያሉባቸው ሀገራትን ነው አጣጥለው ከኖርዌይ ከመሳሰሉ ሀገራት ለምን አይመጡም ያሉት ያው በቀጥታ ዘረኝነት እንደሆነ ንግግሩ ይገልጻል። ሁለተኛ ደግሞ ሰውየው እንዴት ነው አሳሰባቸው የሚለውም ደግሞ ሌላ ጥያቄ ውስጥ የሚያስገባ ነው። እንደ ኖርዌይ ከአሜሪካ የምትበልጥባቸው ብዙ ነገሮች አሉት አሏት። የዓለም ቁጥር አንድ ደስተኛ ሀገር ነች ኖርዌይ። በጤናም በተለያዩ ነገሮችም ከአሜሪካ በብዙ ነገር ትበልጣለች። እና ከእንደዚህ አይነት ሀገር እንዴት ነው ሰዎች ተሰደው ወደ አሜሪካ ሊመጡ የሚችሉት? ከኖርዌይ በፍጹም ሊሰደድ አይችልም ሰው። ኖርዌይ ኮንክ ምናልባት ወደ አሜሪካ የምትሄደው ለቫኬሽን ነው የሚሆነው ለጉብኝት እንጂ እዛ ለመኖር አትሰደድም። ስለዚህ ከአፍሪካና ከነዛ ከተጠቀሷቸው ሀገራት ሰዎች ወደዛ የሚሰደዱት አንድም በቃ የመስራት ፍላጎት ስላላቸው ነው። የኢኮኖሚም ችግር ስላለ ነው አይደል? የስራ ፍለጋ ነው። ስለዚህ እነሱም ናቸው ደግሞ እነዛ አሜሪካን የማይሰሯቸው ስራዎች ሊሰሩ የሚችሉት እንጂ ከኖርዌይ የሚመጡ ሰዎች አሜሪካን መስራት የማይፈልጓቸው ብዙ ስራዎችን የሚሰሩ አይነት ሰዎችም አይደሉም። ስለዚህ ንግግሩ ራሱ ዘረኛ ብቻም ሳይሆን ምንም እዚህ ግባ የሚባልም አይደለም። በጣም ያሳዝናል። ለማንኛውም በጣም በጥሩ የተነተንኩት ይመስለኛል። እንዴ አስተዋወቀኝ እንዴ ደም ተሸወደው ወጣ እስቲ በኋላ ተሰማዋል ሲኤንኤን እንዳይጠራ ይመስላል የተቀረጸው ተሰማዋል ያንዴ ነው የምታፍረው እኛ ዝም አለን እንግዲህ። እሺ የዘረኝነት ጉዳይ በዚህ ሳምንት ይሄ ብቻ ነበር። በነገራችን ላይ ብሶ ሬዲዮን ዘግቷል አሁን ዝም ብለ ባደክም ይሻላል። አይ ድንገት ቶሎ ብዬ ገባውኩ ሊዘጉት ሲሉ ለመድረስ ነው ነገሩ። አንዱ አነጋጋሪ የነበረው ደግሞ ይሄ ኤችኤን የሚባለው ኩባንያ በጥቁሮች ላይ ተሳልቋል ተብሎ እሱም ችግር ውስጥ ገብቶ ነበር በዚህ ሳምንት። ዛሬ ደግሞ ደቡብ አፍሪካ ውስጥ የሚገኝ የኤችኤን አንድ ሱቅ ውስጥ ሰዎች ገብተውም ቤቱ ላይ ጥቃት አድርሷል አፈራርሷል ልብሶቹን ሲያወድሙ ይታያል በንዴት ማለት ነው። ያው አንድ ጥቁር ህጻን ልጅ የለበሰው ልብስ ነው ከየጫካ ምን እንደነበር የሚለው እንትኑ ኩለስት ማንኪ ኢን ዘ ጃንግል። አዎ የሆነ ጫካ ውስጥ ያለ አሪፉ ዝንጀሮ ነገር ነው የሚለውና ልጁ ደግሞ ጥቁር ነው ህፃኑ። ስለዚህ ያው ቀጣ የዘረኝነት ጉዳይ ነው። በርግጥ ድርጅቱም ይቅርታ ጠይቋል ግን ከባድ ኪሳራ ነው ያደረሰባቸው። ስለዚህም የዘረኝነቱን ጉዳይ አንዱ እንግዲህ አነጋጋሪ ጉዳይ ነበር። ዘ ዊኬንድ አቤል ተስፋዬም ከኩባንያው ጋር የነበረው ኮንትራክት አቋረጠ አይደል? አዎ የመስራት ጋር በዚህ ምክንያት አዎ አዎ በጣም ይገርማል። ጊፍት
ምንድነው ሞራልሽ የተንኮታኮተ ይመስላል ቀድም በሰጣችሁ አስተሽ ነው እንጂ እንደዚህ በቀላል ምን ጥያቄ ያለው እሺ ከየትኛው ነው የምትጀምሪው ጊፍት አሁን አይደለም ከሙዚቃ በኋላ ነው እንድታስቢበት ነው ከሞቶ አይደለም መቼስ አይ የሞቶ እንዲያን በታስቀድም ጥሩ ነው ቶሎ አው ሬስት ኢን ፒስ ብለን ወደ ደና ነገሮች ወደ ጥሩ ነገሮች እንድንገባ እስቲ እንግዲህ እንመለስና ከዛ በኋላ እንቀጥላለን ፕሮግራሙ ኢትዮፒካ ሊንክ ነው ኩዊን ኦፍ ሼባ ሬስቶራንት አዲስ የተከፈተ ሬስቶራንት ነው ከ22 ከሌክስ ፕላዛ ጀርባ በሚወስደው አዲስ መንገድ ላይ ነው የሚገኘው ወይም ከ ባልደራስ አካባቢ ካለው አደባባይ ወደ 22 የሚወስደው መንገድ ላይ ወደ ድልድዩ ከመደረሱ በፊት ይገኛል ኩዊን ኦፍ ሼባ ሬስቶራንት በጣም ዘመናዊ ሬስቶራንት ነው በደንብ ዘና ብለው እየበሉ እየጠጡ የሚዝናኑበት ሬስቶራንት ነው ኩዊን ኦፍ ሼባ ሁሌም ክፍት ነው ደሞም የመረቃ ሰሞን ላይም ነው የሚገኘው ዛሬ ነገ ከነገ ወዲያ መረቃ ነው ስለዚህ ሄዶ ጥሩ ጊዜ ማሳለፍም ይቻላል ኩዊን ኦፍ ሼባ ሬስቶራንት አዲስ አበባ YJ Industrial AV Club ስፖንሰሮቻችን ናቸው ከሙዚቃ በኋላ ተመልሰን መጣን ወደ ሌሎች ያዝናቸው ጉዳዮች እንገባለን 3 ሰዓት ሲሆን ደግሞ ውስጥ አዋቂያችን ያዛቸው ኖሪዎች በማውራት እንጀምራለን ፕሮግራሙን